ሰላም ሰላም፣ ጤና ይስጥልን። እንደምን አላችሁ የሜዳችን ታዳሚዎች? እነ ግብጽ እነ ሶማሊያ ዛሬስ ምን እያሉ ይሆን? የሚሉት ነገር ምን እየነገረን ያለው? ይህ ከጀመርነው ጥናት ጋር ስናያይዘውስ ምን ይነግረናል? ኢትዮጵያና ሶማሊላንድ በዲፕሎማሲው ያሸንፋሉ የሚለው የምናየው ጥናት ምናልባት ዛሬ አሸናፊነታችንን የሚያሳይ ጉዳይ አይደለም ወይ? እነ ግብጽ ከዚህ አልፎ በዩኤን ላይ ምን አሉ? ኢትዮጵያስ ምን ምላሽ ሰጠች? ፊልድ ማርሻል ብርሃኑ ጁላ ከሲሳይ ጌና ጋር ያነሱት ነጥብ ምን ይመስላል? ወይ ደግሞ የትኛው ጉዳይ ይበልጥ ቀልባችሁን ስቦታል? የትኛው ጉዳይስ ሊታይ ይገባዋል? እንደ ሀሳብ ሜዳ እነሱን ደግመን ለማንሳት እንሞክራለን። በድጋሚ ጤና ይስጥልን የሜዳችን ታዳሚዎች፣ ቤተኞቻችን አብራችሁን ስለምትሆኑ ቀድመን እጅግ አድርገን እናመሰግናለን። ሰንበት ነው፣ እሁድ ነው። እንግዲህ ለእሁድ በሚሆን መልኩ ጊዜያችሁን ብዙ ሳልሻማ ፈጠን ፈጠን እያልኩኝ እነኚህ ጉዳዮች ለማንሳት እሞክራለሁ። ከትላንት ወዲያ የጀመርነው የዶክተር መሐመድ ጥናት አለ። በሶማሊላንድ እና በኢትዮጵያ መካከል የተደረገውን ስምምነት ከመሰረቱ በጣም የመረመረ ጥናት ነው። ዛሬ የሚካሄዱ ነገሮች በሙሉ ቁልጭ ብለው እዚህ ውስጥ የሚታዩ ይመስላሉ። ባለፈው አይተናል። ከዛ በኋላ በይሆናል አንድ ወይ ደግሞ ሴናሪዮ አንድ ብለው ያስቀመጡትን ለማየት እንሞክራለን። ቀጥታ ወደ እሱ ከማለፋችን በፊት እንግዲህ እንዳያችሁት ወይ ደግሞ ዛሬ ስትሰሙ እንደነበረው በዜና ማታም እንዲሁ በዩኤን በነበረው ስብሰባ ላይ የግብፅ የውጭ ጉዳይ ሚኒስትር የተለመደው ያው እብሪት የተቀላቀለበት ቅጥፈት የተቀላቀለበት ከቅኝ ግዛት ጋር አሁንም የተጣበቀ እየያቸውን አሰምተዋል። ከዛ የኢትዮጵያው ተወካይም በዛው በተመድ ማለት ነው በሚገባቸው ልክ መልስ ሰጥተዋል። በፍጹም ያኔ ወደምታላዝኑበት ወደ ቅኝ ግዛቱ አሰራር ኢትዮጵያ ወደዛ በፍጹም ወደኋላ አትመለስም፣ ባይሆን ቀጥታ ወደ ስምምነቱ ወደ መስመር ግቡ፣ ወደ ህጋዊ አሰራር ግቡ የሚል ምላሽን በጣም ከዚህም ሰፋ ያለ ተንተን እናድርገው ጥሩ ምላሽ ሰጥተዋል። ወደ ቀጠናው ላይ የምታደርጉትን አሻጥርም ይሄ ሰርጎ ገብነታችሁና በጥባጭነታችሁንም ተዉ የሚል ይዘት ያለው መልእክትም እንዲሁ አስተላልፈዋል። ሌላው እንግዲህ ከአልጀዚራ ጋር የሶማሊያው ፕሬዚዳንት ከኢትዮጵያ ጋር ወደ ጦርነት አንገባም ብለዋል የሚለው ይዘት አለ። ያው ያስቃል። ሊፈልጉስ ይችላሉ ወይ? ለምን አንፈልግም አሉ የሚለው ጉዳይ ራሱ ብዙ የሚያስተነትን በኋላ በጥናቱንም ስናየው የምንመልሰውን መሆኑ እንደተጠበቀ ሆኖ ግን አሁንም ልክ የአንድ ሀገር መሪ የሚሰጣቸው መልሶች ሳይሆኑ አንዳንድ ጉዳዮች ልክ እዚህ አንዳንድ ማህበራዊ ሚዲያ ላይ የምናያቸው አይነት ብሽሽቆች የሉም። የሰፈር ብሽሽቅ የሚመስሉ ከሀገር ያነሱ እሳቸውም ሲመልሱ እንግዲህ ኢትዮጵያን የከሰሱበት መንገድ በተለይ በኋላ ጥናቱ ላይ በደንብ እንደሚታየው ምንም የማድረግ አቅም የሌላትና ከጀርባው የሆኑ ሀገራት አሉ ብለው ላለመጥቀስ የሞከሩበት መንገድ በራሱ ነጥቡ ሳይሆን ያ መንገድ ራሱ እንዴት ነጥብ እንደሚያስጥላቸውና ሶማሊላንድ እና ኢትዮጵያ እንዴት አሸናፊ እንደሆኑ የምናይበት ይመስላል። ለማንኛውም ከዚያም ከዚህም ዓለም በጣም እየተናጠሽ ነው ያለችው። የሄዝቦላ እና የእስራኤል ጉዳይ እንዲሁ አሳሳቢ ሆኗል። ጉዳይ ወደ ኢራንም ዘልቆ ተሻግሯል። ድጋሚ ጥቃት እስራኤል አሁንም ፈጽማለች እና ጉዳዮች ከዚህም ከዚያም እየጋሉ ነው። ይሄ ከኛ ከቀጠናው አሁን ካለንበት ጉዳይ ጋር ብዙ የሚርቁ አይደሉም። በተለይ ፊልድ ማርሻል ጉዳይን ስናነሳ ከጠንካራ አርሚ ከመገንባት ከውትድርናው ጋር ወታደሩን ከማጠንከር ከማክበር እሱ ላይ ከመስራት ጋር ሙሉ ነጥለን የምናየው አይደለም። ዓለም ላይ የምታዩት ግብግብ የአሸናፊና ተሸናፊ ሉዓላዊነት የማስጠበቅ ትንሹም ሆኖ ትልቁን የመደቆስ እነኚህ ጉዳዮች በሙሉ ከሚሊተሪ ጋር የሚያያዙ መሆናቸው ሊሰመርባቸው ይገባል ብዬ አስባለሁ። እንዲያው አለፍ አለፍ እያልን ወታደር ነኝ ብለን ጀምረናል። እሱ ላይ በስፋት የምንሄድበት መሆኑ እንደተጠበቀ ሆኖ ፊልድ ማርሻል ብርሃኑ ጁላ ከሲሳይ ጌና ከሉዓላዊ ሚዲያ ጋር ቆንጆ ዘለግ ያለ ቆይታ አድርገዋል። እጅግ በጣም ብዙ ማለት ነው። ኢትዮጵያን ፖለቲካ ማወቅ የፈለገ እዚህ ውስጥ ገብቶ ነው መመርመር፣ እውነቱን ማየት መፈተሽ ያለበት። እዛ ውስጥ ብዙ መልስ ስላለ ብዙ ማለት ስለሆኑ ማለት ነው እሳቸው እና ብዙ ጉዳይ አንስተዋል። ግን ለምሳሌ የሳሞራ ጉዳይ፣ የሪፎርሙ፣ የሰሜን እዝ ጉዳይ ተነስቷል። የሰሜን እዝ ጉዳይ ምናልባት ትላንት በአጋጣሚ እኛ ከነካካ ነው ካነሳ ነው ጉዳይ ጋር በጣም የሚያዝ ያነሳሁትን ጉዳይ ጽፌዋለሁ መጽሐፉ ላይ ብዬ ያነሳሁላችሁ መላምቶችን የሚያጠናክሩ እሳቸው ከገለጹትን በላይ የሰሜን እዝ ሴራ በዛ ደረጃ የተወሳሰበ ነው። በዛ ደረጃ ልናየው እንችላለን። ግን
ከፊልድ ማርሻሉ በፊት እንግዲህ ፊልድ ማርሻልነታቸውንም እንዲሁ ማንሳት የሚያስፈልግ ይመስለኛል። እኔ በግሌ በጣም ብዙ ማለት ነው እሱ ሲጠይቃቸው ያው ጀነራል እያለው የሚሰማኝ ስሜት ነው የሚሰማኝ ብለዋል። ግን በጣም ብዙ ማለት ነው እንኳን ፊልድ ማርሻልነታቸው ጀነራልነታቸው የእሳቸውም ሆነ የሌሎቹ የብዙ ኢትዮጵያውያን ጀነራልነት በጣም ብዙ ነገር ማለት ነው። ምክንያቱም ይሄ አንዱ የድላችን የመጽናታችን ሚስጥር ሁሉ እዚህ ውስጥ ተፈልጎ ስለሚገኝ ማለት ነው። የእኛ ጀነራሎች ወይ ደግሞ ፊልድ ማርሻሎች ኢታማዦር ሹሙን ጨምሮ ባህዳን የሾሙልን ወይ ደግሞ ያስቀመጡልን በውጭ ሀገር ሰልጥነው መጥተው በውጭ ሀገር ጀነራልነታቸው ተረጋግጦ የተሰየሙልን አለመሆናቸው ውስጥ በጣም ብዙ ሚስጥሮች እናገኛለን። በቀጠናችን ላይም በዓለም ላይም በደቡብ አሜሪካ የትም ሄዳችሁ የምታያቸው የሚካሄዱ ብጥብጦች፣ ነውጦች፣ በሚፈልጉ ደረጃ ሀገሩን መዘወር፣ መፈንቅለ መንግስቶች በሙሉ እንደዚህ ያሉ እንቁ የሀገር ጀነራሎችን ሌሎች ሰርተው በሌሎች ሀገር ተሰርተው የሚመጡ በመሆናቸው የነኛ ሀገር ፍላጎት ባስፈለገ ጊዜ ሁሉ ይፈነቀላሉ ማለት ነው። ስለዚህ እንዲያው ማድረጉን ትተን የእሳቸው ራሱ ጀነራሎቻችን ብርቅ መሆናቸውን በጣም ማስመር ያስፈልጋል። ይሄ አንዱ የሚሰራበት ወደፊትም በስፋት የምናየው ብዙ ሀገር የሰሩበትና ጠቅላይ ሚኒስትሩም ደጋግመው እንደማሳያ የሚያነሱት በፈንቅለ መንግስቱ ያለመሳካቱ ሚስጥር፣ ጠንክረን የመቆማችን ሚስጥር፣ ሰራዊታችን መሻገሩ እነኚህ ጀነራሎችን በሀገር ውስጥ ለማብቃት ለመስራት የተደረገና የኛው መሆናቸው ውስጥ ብዙ ሚስጥር አለ ብዬ አስባለሁ። የሳሞራና የመፈንቅለ መንግስታቸውን ጉዳይም ወደፊትም በደንብ የምናየው መጽሐፉ ላይ በስፋት የምታነቡት አንዱ ትልቁ የጻፍኩበት ጉዳይ ነው። ግን እንዲሁ አሁን ፊልድ ማርሻልነታቸው ጀነራሎቻችን እኛ ጋር መሰራታቸው ብዙ ነገር ማለት ነው የምለው ከዚህ ጋርም ተያይዞ ነው እና የፊልድ ማርሻሉ ነጥቦች በተወሰነ መልኩ ብናይ በጣም በጥቂቱ የጠቃቀሱትን ነገር ያው እንደ አንድ ወታደር ሀገር የሚያስጠብቅ ወታደር ግንባር ላይ ጀግና እንደሆነ ስትራቴጂ ላይ ጎበዝ እንደሆነ ወታደር ነው ያወሩት። ነፃ ሆነው ቀለል አድርገው ነው ያጋሩን። ግን ያው ይጻፋል ብለዋል። እሱ ውስጥ ነው ብዙ ጠለቅ ያለው ጉዳይ የሚገኘው። አብዛኞቹም በተለይ በአሁኑ በክፍል አንዱ ላይ የነካኳቸው ጉዳዮችን በስፋት እኔም በመጽሐፌ ውስጥ የሄድኩባቸው ናቸው። ትላንት ቅድም እንዳነሳውላችሁ ከሰሜን እዝ ጋር ተያይዞ የነካካሁትን ጉዳይ በደንብ እሳቸው ያደመቁበት፣ ግን ሴራው ከዛም ተሻግሮ የሚታይ ሰሜን እዛም ሰሜን ላይ ያለው ብጥብጥ ኢቭን ወደብ ከማጣታችን ጋር እና ወደብ ለማግኘት የሚደረገው ጥረት በሙሉ ሰሜን እዝ ሰራዊት ላይ እና እዛ የተከማቸው መሳሪያ ውስጥ የተተበተበ ጉዳይ ነበረ። ነገር ግን እሳቸው ያነሱ ሰፊ ጉዳይ ነው፣ ደጋግመን ልናየው የምንችለው ነው። እኔም ወታደር ነኝ ላይ ተመላለሽ ያነሰዋለሁ በሌላ የተጻፈ ጉዳዩን ይዤ መጥቼ ማለት ነው። በዋናነት ግን እሳቸው ያነሱትን እኔም በጥልቀት ጻፍኩባቸው፣ ሄድኩባቸው፣ በካሜራ ጭምር አስቀረኋቸው፣ ታዛቢ እማይ ነበርኩባቸው ምላቸው ጉዳዮች ቢያንስ አንድ ሶስት አራት ነጥቦች ሰዓቴን እያየው ለመምዘዝ በሞክር አንዱ እንግዲህ የሪፎርሙ ጉዳይ ወይ ደግሞ የሪፎርሙ ሚስጥር ጥልቅነት ላይ እናነሳለን። ከዛ የሳሞራ ጉዳይ አለ። የፋኖ የቀደመው ትግል ከሰሜን እዝን የቀደመው የምለውን ትግል እንዲሁ ፈጠን እያልኩ ለማንሳት እሞክራለሁ። ደጋግመን የምናየው ጥልቅ ጉዳይ መሆኑ እንደተጠበቀ ሆኖ ማለት ነው። አንደኛው እንግዲህ ከሪፎርሙ ጋር ተያይዞ ያነሱት ነው። ይሄ ደጋግሜ እንደምላችሁ ወይ ደግሞ ልክ መጽሐፌን የሚያነብሰው ሲወጣም የመጀመሪያው የመጽሐፌ ዋነኛው አሳማኝ ምክንያት ይሄ የሪፎርሙ ባህሪ ትላንትም እንዳልኩት የመጡበት መንገድን ቀጥታ ከጦር አመራሮቹ ጋር ያኔ ከማየው ተነስቼ የቀደመው ቃላቸውን ስራቸውን እሱም ደግሞ እስከዛሬ በቃልም በተግባርም ሲተገበር በማረጋገጤ ነበረ ለመጽሐፍ ራሱ የተነሳሳሁት እና ለምሳሌ የመከላከያ ራዕይ ተልዕኮ እናያለን። ከዛ ደግሞ ዘመናዊ ወታደር የመፍጠር ላይ እና በሁሉም ዶሜን ብቁ ሆኖ መገኘት ከዚያ ደግሞ ጥምረቶቹ አሁን የምናያቸው በጦር ኃይሉ ጠቅላይ አዛዡ እና በጀነራሎቻቸው በሴኩሪቲ ተቋማቶቻቸው የሚመሩት ጋር በሙሉ ያለውን ጥምረት የምናይበት ይህን ነው። በመጀመሪያ ደረጃ የሪፎርሙ ባህሪ የመጣበት መንገድ መመርመር ወይ ደግሞ እኔም በጣም መስጦኝ ወደዛ ጉዳይ በጥልቀት እንድገባ እንድመረምርና እንዲያው በጣም ከዛ እንኳን ርቄ በጥልቀት እንዳወራበት እንድማርበት የሆንኩበት ጉዳይ አንዱ ይሄ ነው። ለምሳሌ ከራእይና ከተልኮ አንጻር ያልኩትን ጉዳይ ብናነሳ ፖለቲካና ሚሊተሪ ግልጽ ልዩነት ወይም ደግሞ ድንበር ያስፈልጋል የሚለው አቋም በሚገርም ሁኔታ ያ ከ15 16 ዓመት በፊት ከጦር አመራሮች ጋር ቁጭ ብለው ሲያወሩ በግልጽ የሚያነሱት ያንም ሲያነሱ እንዲሁም ከቪዲዮ ወደፊት የምናየው ነው በሙሉ ብያቸዋለሁ። ማወራው ጉዳይ በሙሉ ማስረጃ አለው። ያኔ ችግር ተፈጥሮ ነበር። ስለዚህ ያኔ በእኛ ውስጥ የተፈጠረው ችግር አይነት ብለው የነመለስ ዘመን ነው እንግዲህ ያኔ የሚያነሱት። እሳቸውም መለስ መጣ ሄደ የሚል አያገባችሁም እናንተ፣ ቃል በቃል ነው የሚሉት። የእናንተ ተልእኮ ከራያችሁ ጋር ላይን ማድረግ ነው። ሀገር ሼክ ስታደርግ ሼክ ማድረግ ሳይሆን
ቆማችሁ ያን ኦብዘርቭ ማድረግ የሚችል አመራር መስጠትና እሱን መከተል ነው። እናንተ ከራያችሁ ጋር ነው ጋብቻችሁ ብለው ያኔ ነው የሚያነሱት። እንግዲህ ይሄ ቃል በቃል ከዛ በኋላ ያኔ 16 ዓመት በፊት ቢያነሱትም ከዛ በኋላ ባሉ እማኝ ሆንኩባቸው በምላቸው ባየኋቸው እጅ ላይ ባሉ 4-5 ከጦር አመራሮች ጋር ባደረጉት ውይይት በሙሉ ቃል በቃል የሚደግሙት ይሄን ነው። በኋላ እሳቸው ሲመጡም ጭምር አብይ መጣ፣ ከበደ ሄደ፣ የእናንተ ስራ አያገባችሁም፣ ከምርጫ ጋር ተያይዞ አስረግጠው የሚያነሷቸው ጉዳዮች ናቸው። እና ይሄ የሪፎርሙ ባህሪ ተብሎ ስለተነሳ የፖለቲካ ጥገኝነት ምናምን የሚለው ጉዳይ ሲነሳ ይሄ በጣም የቀደመ እንግዲህ ከዚህ በኋላ እንግዲህ እንዳልኳችሁ እየተገበረ ያለ ይሄ ቃል ብቻ ሳይሆን ፉከራ ብቻ ሳይሆን እየተገበረ የመጣበት መንገድ መጨረሻም እንግዲህ የብዙዎች ጠንቅ የሆነ የሀገር ጠንቅ የሆነ እሳቸውም ሲያነሱ እንደነበረ የአብዮታዊ ዲሞክራሲ ምሽግ ለማድረግ የታሰበው ቀዩን መጽሐፍ ቀደው የጣሉበትና የተቀደደበት እሱ የተቀየረበት ደግሞም እንግዲህ ሌላ ጊዜ በስፋት እንደምናየው የፖለቲካና ሚሊተሪ ነው። ቅድም ያልኩት ስለ ፖለቲካል አርሚ ደግሞ በደንብ ያነሳሉ። ደግሞ ሌላ ጉዳይ ነው፣ ሌላ ጊዜ በስፋት እናየዋለን። ግን ጦሩ ድርሽ የማይልባቸው ጉዳዮች አሉ፣ የማይወስንባቸው ጉዳዮች አሉ፣ ሀገራዊም ወታደራዊ ጉዳዮች ማለት ነው። እና በፖለቲካ ውስጥ እንደማይገባ ሁሉ ኢቨን ሚሊተሪው እንዴት ይሁን ቅርጹ ምን ይሁን የሚለው ጭምር ሁሉ ፖለቲካል አርሚ የምንለው በጣም ሰፊ ኮንሰፕት ብዙ ጊዜ የማይነሳ እሱን ላይ ቀድሞ መስራታቸው እነኚህ ሁሉ ወደፊት በስፋት የምናያቸው የመጣበት መንገድ ትላንት እንዳልኩት ያለመተኮስ ጥበብ መሳሪያ መታጠቅ ለመተኮስ ወይ ደግሞ ወታደርነት ሚሊታሪነት መሳሪያ መታጠቅ እና ያስከውን ዝም ብለህ ማባረርና መተኮስ ላይ ሳይሆን ከዛ የሚሻገር መሆኑን ጭምር ይሄ በጣም እየተሰራበት የመጣ ድሮ የነበረ እምነት ከዛ ደግሞ እንዳልኳቸው ወታደር መሆናቸው ከዛ ከውትድርና ደግሞ በስርዓት ህጉን ጠብቀው ወጥተው ግን ከወጡ በኋላ እዛ ላይ መስራታቸውና በሰፊ የምናያቸው መንገድ ይሄ የሪፎርሙ ብለው ያነሱት ግን ብዙ እሳቸው እንዳሉት ሲጻፍ ብዙ የሚጻፍ በእኔ እንኳን ትንሽ እውቀት በብዛት የጻፍኩትና የማረከኝ ጉዳይ ነው ወይ ደግሞ ያሳማኝ ጉዳይ ከዚህ በላይ ብዙ የሚወራና ብዙ ማሳያዎች አሉት። ቀጣዮቹን ጉዳዮች ሳነሳቸው ይበልጥ ያጠነከር ነው እንሄዳለን። የዘመናዊ ወታደር ግንባታው በኩል ደግሞ ያለው ሁለተኛው ከዛ ውስጥ ወስደን ማየት የምንችለው ይሄ በሁሉም ዘርፍ ቅድም እንዳልኩት ማብቃት ፊልድ ማርሻሉን በሌላ ኢንተርቪያቸው ከዚህ በፊት በሰጧቸው ኢንተርቪው ላይ እንዳነሱት ጠቅላይ ሚኒስትሩ ቀጥታ በዚህ በቴክኖሎጂ ከማስታጠቅ ከማዘመን ጋር ተያይዞ ጦር ውስጥ የነበራቸውን ሚና በደንብ ያነሳሉ። እንግዲህ ይሄ ያኔ ከቃል ጀምረውት ዛሬ በተግባር የምናየው ዛሬ የተፋጠጥንበት የባህር ኃይልና የባህር በር ባለቤትነት የባህር ኃይል የመገንባት ጉዳይ በሙሉ እዚህ ውስጥ ያለ ወይ ደግሞ ከዛ ከምላችሁ ጊዜ ጀምሮ በተደጋጋሚ ሲሰራበት የመጣ ቃሉ ወደ ተግባር የወረደበት የአየር ኃይሉ ግፍ ዛሬ የደረሰበት ሌላ ተአምር ደግሞ ብናነጻጽር ይሄ ሌላ ብቻውን የሚያስወራ ነው። አየር ኃይል የሌላት ሀገር ሆና ነበር፣ የባህር ኃይል ብቻ ሳይሆን ያን የመለሱበትን መንገድ አንስተው ነበር እንዲም የሚያነሱት። እኔም የደረስኩበት አንዱ በጣም የሚያስገርም ይሄ ዘመናዊ ጦር የመገንባቱ ፍጥነታቸው አስደናቂ ነበር፣ በተለይ ቅድም እንዳልኳቸው የአየር ኃይሉን ጨምሮ ማለት ነው። ከዚህ ባለፈ እንግዲህ ቨርቹዋል ዲፌንስ መገንባት አለብን የዚህ ሁሉ ሚስጥሩ ብለው ያኔው የመጀመሪያ የምነሳበት ውይይት ላይ የሚያነሱት የእኛ ስራ ቨርቹዋል ዲፌንስ መገንባት ነው እንደ ሀገር የሚል አቋም ሁሉ ይዘው ከ16 ዓመት በፊት ሲሰሩበት የነበረውን ጉዳይ በሙሉ ከዚህ ከሪፎርም ውስጥ አብረን ልናየው የምንችለው ነው። ሚሳይሎቹን ድንጋይ የሆኑበት አወደምን ማውጣት ከማውደም ባሻገር ያለው እሱ ውስጥ የተሰራ ስራ አለ። የጠቀሷቸው ጉዳዮች እንዳሉ ሆነው ግን ይሄ ቨርቹዋል ዲፌንሱ አካልም ሚናም እዚህ ውስጥ እንዳለ ነው በእኔ መጎርጎር ነጥቦች በማገናኘት የደረስኩበት። ምናልባት ድሮ ስለ አሜሪካ የነ ኢራቅን መሳሪያዎች ድንጋይ እንዳደረገችው ሁሉ ምናልባት ሚሳይሎቹ እንዳይሰሩ የተደረጉትም ምክንያቱም ከዚህ ቀደም ከጦሩ ጋር እንደ ኢንሳም ከወጡ በኋላም ሲሰሩ የነበሩ ሲያመርቷቸው የአፕሊኬሽን ስራዎች ሲሰሩ ነበር። ብዙ ስራዎችን ኢንሳ ይሰራ ነበር እና ምናልባት ሚሳይሎቹን ድንጋይ ማድረግ ሁሉ ከቨርቹዋል ጋር ሊያያዝ ይችላል የሚል የራሴ መላምት የደረስኩበት እና በስፋት የሄድኩበት ሌላ ጊዜ የምናየው ነው። ሌላኛው እንግዲህ የቀደመ የዘለቀ ጥምረት የምለውም እዚህ ውስጥ ይታያል፣ እስከ ፊልድ ማርሻሉ ድረስ ማለት ነው። እና እኔም በመነሻ ላይ የማየው እንግዲህ ወይ ደግሞ መጽሐፌን ስጽፍ የተነሳውበትም ከጦሩ ቤት ጀምሮ ከስልጠናው መድረክ ከኢንሳ የጀመረውን የዚሁ ዘርፍ ጥምረት ብዙ ማሳያዎች ሊመዘዙበት የሚችሉ ከዚህ ከሪፎርሙ ከሰራዊቱ አሸናፊነት ሚስጥሮች ጀርባ ሁሉ ትልቁ ድርሻ ይወስዳል ብዬ አስባለሁ። ለዚህ ለምሳሌ የተነሳውን የጀነራል ሳሞራን ጉዳይ ራሱ ብንወስድ በጣም ዝርዝሩ ብዙ ነው። ዛሬ ሌላ ጉዳዮችም ስላሉ ነው በጥቂቱ የማነሳው እንጂ እነኚህ ማወራቸው ጉዳዮች በሙሉ በስፋት የሚወሩበት ነው። ቅድም እንዳልኩት ጥምረቶቹ ከዛን ጊዜ ጀምረው በዘላቂነት መምጣታቸው ከጦር ቤት ለምሳሌ ከጀነራል ሳሞራ ጋር በድመ ቁጭ ለናውራን የሚሉበትን ጉዳይ ማንሳት እንችላለን እና
የሳሞራ ጉዳይ እንዳልኩት ከዚህ የሚመዘዝ አንዱ ማሳያ ነው። ጉዳዩ ግን አንዱ እጅግ የቀደመ ጥምረት ውጥንና ቃል እዚህ ውስጥ አለ ብዬ አስባለሁ። እንዲሁም የመጽሐፍ አንዱ ማዕዘን ብዬ ማሳየው የነኚህ የውጥን የቃል የጥምረት የህልም ማሳያ የሆነ ሁነኛ ታሪክ ብዬ አነሳዋለሁ። እኔ እንዲያውም ትንቢት ነው ብለው በኋላ ላነሳው እችላለሁ ሰዓት ካለኝ። ትንቢት ሁሉ እዚህ ውስጥ የማይበት አሁን እንደሚባለው በአንድ እይታ ወይም ደግሞ እሳቸው መፈንቅለ መንግስቱን አከሸፉት የሚለው ድምዳሜ ሙሉ ለሙሉ የተሳሳተ ነው፣ ውሸት አይደለም። ግን ሙሉ ለሙሉ የተሳሳተም እንዳይሆን ጥንቃቄ ያስፈልጋል። ምክንያቱም የተወሰኑ ማሳያዎች ስላሉ ማለት ነው። እኔ ከማያቸው ከማሳየው ከጻፍኩት ጉዳይ አንዱ እንዳልኳችሁ ትንቢት የሚለው ለምሳሌ ተነበየላቸው በትንቢት እዚህ መጡ ምናምን ይባላል። ግን ሚሊታሪ ራሱ ከትንቢት ጋር መያያዙ እንዳለ ሆኖ ግን እሳቸው ያኔ እንዳልኳችሁ ባድመ ቁጭ ብለው እኔ መሪ ስሆን እሆናለሁ ምናምን ብለው ነግሮት የወጠኑት ውጥን አለ። ከዛ በኋላ ኢንሳን ሲመሰርት ኢንሳ ውስጥ እንግዲህ የሳሞራ ሚና በጣም ትልቅ ነው። ጠቅላይ ሚኒስትሩ ዳግም ያነሳሉ። የምርም ደግሞ የእሳቸው ከለላም ጥበቃም ነበራቸው፣ ድጋፍም ነበራቸው። ያኔም ነው የመከላከያን ስራ ከመስራት ተቋሙን እስከ ማቋቋም የደረሱት እና በኢንሳ ውስጥ የነበራቸው ሚና ግንኙነት እንዳለ ሆኖ ግን እዛ ኢንሳ ውስጥ ደግሞ 16 ዓመት በፊት ያነሱት ቃል ለእኔ አስገራሚ ትንቢት ነው። የሽልማቱም አሁን መጨረሻ ያሰናበቱ ከመሸለማቸው በፊት 16 ዓመት በፊት ለእኛም ላደረግከው ምናምን ብለው ከሸለማቸው በኋላ አሁን እያረጀ ስለሆነ ጡረታም ትወጣለህ የሚለውን ቃል የተናገሩበትን አያይዤ ከዛ ደግሞ በመጡ ሶስተኛ ወር ላይ ከጦር አዛዦች ጋር ሲገናኙ ያደረጉት ውይይት አለ። ከዛ ደግሞ ወዲያው በሳምንት ባልሞላ ጊዜ ውስጥ እሳቸውን የሸኙበት ነጥብ ለእኔ በጣም አስገራሚ ትንቢት፣ ብዙ ጉዳዮች እዛ ውስጥ የሚነሳበት ነው። ግን ያኔም ሲመሰክሩ ለምሳሌ ያ የቪዲዮ ማስረጃ ራሱ አለኝ ከመጡ ባለስልጣን ላይ ሳሞራ እንዴት እምቢ ብሎ ለሀገር እንደቆመ ያነሳሉ። ግን ድምዳሜው ላይ መፈንቅለ መንግስቱ ሙሉ ለሙሉ አከሸፉ የሚለው ድምዳሜ እዛ ውስጥ አሉበት እንጂ ሙሉ ለሙሉ የሚለው ድምዳሜ ላይ የሚያደርሰን ለምደው ለምሳሌ ቀጠል የሚሉትን የጠቅላይ ሚኒስትሩን ያኔ የሳሞራን ሚና ከገለጹ በኋላ ብትፈልጉስ ብለው ጠይቀው የሚመልሱባቸው ጉዳዮች አሉ። ያው አትችሉም፣ የማይችሉባቸው ነጥቦች እዛ ውስጥ ይዘረዘራሉ። ነጥቦች የማገናኘው ራሴ ነኝ። ግን ያኔ መሪውም ያሉት አሁንም ኢታማዦሩ ያስረገጡበት አንዱ ለምሳሌ ብትፈልጉስ የሚለው እንዲው ፈልገው ውስጥ ቢሆን ሊደርስ የሚችለው ነገር አንደኛ አይሳካም። ትላንት ፊልድ ማርሻልም ሲሉ ነበረ፣ ለምንድን ነው እዚህ ያሉ መፈንቅለ መንግስት መጣል ያልፈለጉት ምናምን ወደ መቀሌ ከመሄዳቸው በፊት የሚለው ነገር አንስተዋል። ግን ይሄ እንዳልኳቸው ቅድም ሙሉ ለሙሉ መደምደም ስህተት የሚሆነው አመስግነው ጀነራል ሳሞራ ዩኑስን ቢፈልጉስ የሚለውን የጠየቁበት መንገድ ደግሞ ሌላ ብለድ ሼድ ይፈጠራል፣ መተላለቅ ይፈጠራል። ምክንያቱም እንደተነገረው ትላንትን በተወሰነ መልኩ ግን ሰፊ እንደነበረው ራሱ ሰራዊቱ ተፋጦ የሚጠባበቅበት ጊዜ ሌላ ብለድ ሼድ የሚፈጠርበት ጉዳይ ሊመጣ ይችላል። ስለዚህ ከዚህ እኔ ካስቀረውት ስብሰባ በኋላ እንግዲህ እንዳልኳችሁ ቅድም ስምንት ወይ ደግሞ አንድ ሳምንት እንኳን ሳይሞላ ነው ሲያሰናብቷቸው እኔም በዜና ከህዝቡ እኩል የደነገጥኩት ብዙዎቹ ደንግጠዋል። ይሄ ብዙ የሚዘረዘር ሚስጥር አለው። በመጀመሪያ እንግዲህ የቃሉ መፈጸም ነው እንግዲህ እዚጋ ትንቢትነቱ የሚገርመኝ። ከዛ በኋላ ግን ስመረምረው ይህ የመጨረሻው ስንብትስ በጣም ብዙ አስደንጋጭ፣ አስገራሚ፣ ሚስጥራዊ ጉዳዮች ውስጡ ያዘለ አይደለም ወይ ብዬ በግሌ ስጽፍ እኔ በስፋት የሄድኩበትና ይህንም ያሳየሁበት ነው። ለዛ ነው ሙሉ ለሙሉ መደምደም ያስቸግራል። ግን የሚመሰገኑ ትልቅ ሚና የነበራቸው መፈንቅለ መንግስት እንዳይካሄድ ከዛ አብይን ከማሳደግ ጀምሮ ኢንሳ ሲመሰረት ጀምሮ ትልቅ ሚና ያላቸው ናቸው። እንግዲህ ያኔ እሳቸውን የሚያሰናበቱ ጊዜ ጌታቸው አሰፋ እንዳሰናበቱ ታውቃላችሁ። ጌታቸው አሰፋም እንግዲህ በዛ ቀን ሌሊት ተነስተው ከአዲስ አበባ የፈረጠጡበት ሌላ ብዙ ያልኩበት ሚስጥር ነው። ዝርዝሩን እንግዲህ ወደፊት የምናየዋለን፣ ከመጽሐፌ ማግኘት ይቻላል። ሶስተኛው ጉዳይ የፋኖ የነ አሳምነው ከዛሬም ከሰሜኑም እዝ የቀደመው ውጥን ነው። ትላንት ፊልድ ማርሻሉ በተወሰነ መልኩ እንደነካኩት በእኔ እምነት ደግሞ ይህ ከላይ በይደር ካቆየሁት ምናልባት የነ ሳሞራ ጉዳይ ጋርም የሚያዝባቸው መስመሮች አሉ። በጣም ሰፊ ነው። ምናልባት እቀጥለዋለሁ። አሁን ራሱ ወደ 20 ደቂቃ የሞላኝ ነው። ግን ለፋኖ ግን እንደማሳያ የአደባባይ ጽሁፎችን ማየት ይቻላል። ደጋግሜ መጽሐፉንም ላይ የምታገኙት ሆኖ እንዳለ እዚህ መጥቼ በቪዲዮ ጭምር የማሳያዎቹ ጉዳዮች እንዳሉ ሆነው ግን ለምሳሌ በአደባባይ ከዚህ በፊት ጽፌያቸው የነበሩ ጽሁፎችን ማየት ቢቻል መፈንቅለ መንግስት ያሰጋል የሚል ጽሁፍ በጣም የወዳጄ በምለው ሰው በጣም በአስነዋሪ ሁኔታ ተጽፎ እሱን ዲፌንድ ለማድረግ ሰፊ ጽሁፍ የጻፍኩበትና የዚህ በኋላ አማራ ክልላዊ የሚፈጠረው ቀውስ በሙሉ ስሮች የሚገናኙበት እዛ ውስጥ ያሉ ሰዎችም የሚነካኩባቸውን ጉዳዮች ማየት ይቻላል። ግን ከዚህ በኋላ በዘርፉም በማስረጃም በእድሜም ከመብሰል አንጻር ብዙ የአማራ ክልሉ ቀውስ ላይ
ደግሞ ጦርነት ላይ በግልጽ እንዲሁም የሚታዩ ማስረጃዎች የጻፍኩባቸው ናቸው። ከዛ ውጪ እንግዲህ በተከታታይ ደግሞ መፈንቅለ ሀገር ሳይሆን መፈንቅለ ሰላም፣ መፈንቅለ ሰው፣ መፈንቅለ ሀገር ከዛ ነው መፈንቅለ መንግስት በሚል በተከታታይ ጽሁፎች ጽፌያለሁ። ይህም ቀጥታ ከአማራ ክልሉ ቀውስ ጋር የሚያያዝ ይሄ ከሰሜን እዙ ጥቃት የቀደመ ማለት ነው። ስለዚህ ከሰሜን እዙ ጥቃት የቀደመ ነፃ ያወጣቸው ነፃ አውጪዎች የሚል ትልቅ ምዕራፍ አለ ወደፊት የምናየው። ዛሬ እስከ ኤርትራ እስከ እናንዳርጋቸው ድረስ የተዘረጋ ሰንሰለት ሁሉ እዚህ ውስጥ ያለበት ነውና በተወሰነ መልኩ ሰዓት ካለ ዛሬም ለማንሳት ሞክራለሁ። ግን ደጋግሜ የማነሳው ይሄ ጉዳይ ነውና ፊልድ ማርሻሉ ሀሳብ ብዙ ነው፣ ደጋግሞ ሊወራበት ይገባል ሚዲያ ላይ። እኔም ወታደር ነኝ የሚለው ላይ ደጋግሜ የራሴን ጉዳይ ሳነሳ እንደ ማስረጃ እናመጣዋለን። ከሁለተኛ የያዝነውን ጉዳይ በፍጥነት ለማየት ሞክራለሁ። እንግዲህ ባለፈው የኢትዮጵያና የሶማሊላንድ ስምምነት እንዴት ያለ ነው በሚል ከመሰረቱ ገና እንደተፈረመ የቀረበውን ጥናት ለማየት ሞክረናል። ባለፈው ያነሳነው ጉዳይ በራሱ ብዙ የሚባልበት ነው፣ ጨመቁን ደጋግመን እንሄድበታለን። ግን እሱን ጉዳይ በፍጥነት ባለን ሰዓት ለማየት እንሞክር። እንዳልኳችሁ በጽሁፍ ስለማጋራችሁ ይህን ጥናታቸውን በጣም ሁሉም ሰው ሊያየው የሚገባ ጥልቅ ጥናት ነው እና እንግዲህ በጥናቱ ላይ እንዳየነው እና ባለፈው ከትላንት ወዲያ እንዳቀረቡት ክፍል አንድ ላይ እንግዲህ መወያ አጀንዳችን ወታደራዊ፣ ዲፕሎማሲያዊ እና እንዲሁም ኢኮኖሚያዊም ጭምር አንድምታ ያለው ወቅታዊ የሶማሊያና የኤርትራ አይሚን የሶማሊያና የኢትዮጵያ ፍጥጫ እና ያው ሌሎች ኃይሎች እዚህ ውስጥ እንዳሉ ሆነው ማለት ነው። እንግዲህ ባለፈውም ደጋግመን እንዳነሳ ነው ይህ ከዘጠኝ ወር በፊት በታህሳስ ወር 2006 ዓ ም ማለት ነው በእኛ በጁን ጃንዋሪ 1 2024 ላይ ኢትዮጵያና ሶማሊላንድ ያልተጠበቀ የተባለውን የመግባቢያ የስምምነት ሰነድ ከተፈራረሙ በኋላ ይፋ ሲሆን ብዙ ሼኮችን የፈጠረ ነው። ይህ ስምምነት እንግዲህ ዓለም አቀፍ ትኩረት በጣም በወቅቱ ስቦ ኢትዮጵያና ሶማሊያን ያፋጠጠ ጉዳይ ሆኗል። አሁን እስከምናየው የሶማሊያው ፕሬዚዳንት እንግዲህ ሐሰን ሼክ መሐመድም ያኔ በወቅቱ በጣም ተበሳጭተው ኢትዮጵያን ለማጥቃት የዲፕሎማሲ ጦርነት በይፋ የከፈቱበት ነው። እንግዲህ እንዲህ ያለ ጉዳይ ቆይቶ በኋላም ወደ መጨረሻ እንዳየ ነው ከአሚሶም ቀጥሎ ያው የአፍሪካን ሰላም ለማስከበር አሁን ሶማሌ ውስጥ በዋናነት ሰላም እያስከበረ ያለው የአፍሪካ ሰላም አስከባሪ ኃይል አሚሶም ማለት ነው። ከአሚሶም ቀጥሎ የተቋቋመው የአፍሪካ የሰላም አትሚስ የምንለው የአፍሪካ ህብረት የሰላም አስጠባቂ ኃይል ተሳትፎ ያደርጋል። ተሳትፎ ከማድረግ ባሻገርም እንግዲህ በሁለቱ መንግስታት ስምምነት ወደ ሶማሊያ የገባው የኢትዮጵያ ከአስር ሺህ በላይ የሚሆን ሰራዊት አላት። ከዛ በኋላ እንግዲህ ይሄ ከሶማሊያ እንዲወጣ ቅስቀሳ ማድረግ ነው የተጀመረው። በኋላ ሶማሊያ ከግብፅ ጋር ወታደራዊ ስምምነትን ተፈራረመች፣ ወዘተ ወዘተ እያለ ጉዳዩ ቀጠለ፣ ተካረረ ማለት ነው። ስለዚህ አትሚስን በሚተካው ተልእኮ ውስጥ የግብፅ ተሳትፎ ከዚህ በፊት ያለው ማለት ነው ሲነሳ ወይ ደግሞ አሁን የሚቀጥለው ላይ ልግባ ብላ ስትል አትሚስ ላይ ያላትን ተሳትፎ ኢትዮጵያ ተቃወመች። ይህንንም ለሚመለከታቸው ሁሉ ይፋ አደረገች። ሁለቱ እንግዲህ ወይ ደግሞ እነኚህ የሚመለከታቸው ጉዳዮች አካላት ለጉዳዩ ትኩረት እንዲሰጡ ያሳሰበችበትም የምናስታውሰው ነው። በመጨረሻም እንግዲህ ግብፅ ወታደራዊ ኃይል ወደ ሶማሊያ አስገባሁኝ የሚል ፕሮፓጋንዳ ተነዛ። ገብቷል አልገባም ወይ? ለምሳሌ ዛሬ የአልጀዚራን ቅድም የጠቀስኩላቸው የፕሬዚዳንቱን የሶማሊያን ፕሬዚዳንት ቃል ስናይ እስካሁን የገባ የለም በሚል የሰጡት ቃል አለ። ለማንኛውም ግን እንደዛ ሆኖ ጉዳዩ እየተካረረ ሄደ። ከዛ በኋላ ጦርነት ኢትዮጵያ ላይ አወጁ። ኢትዮጵያ ምላሽ ሰጠች። በርካታ የሶማሊያ ጎሳ መሪዎች እና የፓርላማ አባላት ውሳኔውን በይፋ እንደተቃወሙ በአደባባይ ስናይ ነበረ። እንግዲህ የወደፊቱ ሁኔታ ምን ይሆናል የሚል ትንታኔ እንግዲህ ጂኦፖለቲክሱ ላይ ጎልቶ የወጣበት ሁኔታ ዋነኛ መናገሪያ አጀንዳችን የሆነ እኛም በትኩረት ልናየው ይገባል ብለን የቀጠልንበት ነው። ኢትዮጵያና ሶማሊያ እንግዲህ ጦርነት ይገቡ ይሆን የሚል ስጋት ያንዣበበበት ሁኔታ እንግዲህ አለ። አሁንም እንደዛ ባለበት ሁኔታ ውስጥ ነው እየተወያየን ያለ ነው፣ ይህን ጉዳይ እያነሳን ያለ ነው። እነሱ አንገባም ወደ ጦርነቱ፣ ዛሬ የሶማሊያ ፕሬዚዳንት አሉ የተባለውንም ጉዳይ ሙሉ ለሙሉ አምኖ መቀበል አያስፈልግም። እነ ግብፅ የሚደልቁትን የስነ ልቦና ጦርነትም እንዲሁም አምኖ መቀበል አያስፈልግም። በራሳችን መንገድ ቆመ መመርመር እንዳልኳቸው ደግሞ እንደዚህ በጥልቀት ጥናቶቹ ምንድን ነው እያሉ ያሉት የዓለም አሰላለፍ ይመስላል፣ ቀጠናው ላይ ያሉ አሰላለፎች እንዴት ናቸው የሚለውን ካላወቅን በብዙ ጉዳዮቻችን ውስጥ እነኚህ ጉዳዮች ስለሚወስኑ ትንሽ የሌሎች የታጠቅንም ያልታጠቅንም ሰራዊት ስለምንሆን ከመሰረቱ ማየት ስለሚገባ ነው ጥናቶችን መመርመር የጀመር ነው። እናም ጥናቱ ከትላንት ወዲያ ባቀረብኩት መሰረት ማለት ነው የዶክተር መሐመድ ፋራህ ጥናት ለሶማሌ ላንድና ለኢትዮጵያ መግባቢያ ስምምነት ሰነድ ውጫዊ አደጋዎች ናቸው ተብለው
ተጠቅሰው የነበሩት እንዳየነው አልሸባብ፣ ሶማሊያ፣ ግብፅና ጅቡቲ ነበሩ። ከነዚህ እንግዲህ ከነዚህ የኢትዮጵያ ውጫዊ አደጋ ወይ ደግሞ የስምምነቱ ስጋት ይሆናሉ ተብለው ካቀረቧቸው አራት ኃይሎች መካከል እንግዲህ የአንዷን በባለፈው ክፍል የግብፅን በደንብ የነካካ ነው ይመስለኛል፣ በፍጥነትም ቢሆን። አሁን ግን ትንሽ በቅድሚያ ወደ ጉዳዩ ቀጥታ ወይ ደግሞ እሳቸው ወደ ይሆናል አንድ ሴናሪዮ አንድ ከመግባታችን በፊት ለሶማሊላንድ እና ለኢትዮጵያ መግባቢያ ስምምነት አደጋ አድርገው ካቀረቧቸው እነኝህ አራት ኃይሎች ከላይ ጠቀስኳቸው ማለት ነው የጅቡቲን ትንሽ መመልከት ያስፈልጋል። የጅቡቲ ጉዳይ በብዙ ነገር ከህልውናችን ጋር የሚያያዝ ስለሆነ ማለት ነው። ጅቡቲና እኛ ማለት ምን ማለት ነው? የአሁኑ ስምምነትና ጅቡቲ ማለት የሚለውን ካላየነው ሙሉ ምስሉን አናገኘው እና ለማንኛውም የጅቡቲ ጉዳይ ሲነሳ የኢትዮጵያ ቀንበር ነው ብዙዎቻችን ትዝ የሚለን። ላለፉት እንግዲህ ሶስት አስርት ዓመታት ዓለም አቀፍ እውቅና አላገኘችም ሶማሊላንድ። የእሷ ጉዳይ እንዳለ ሆነው ግን እኛና ጅቡቲ ያለን ግንኙነት ምን ይመስላል ብለን ብናነሳ የጥገኝነታችን ልክ ነው እንግዲህ ቀድመን የምናነሳው እኛ በጅቡቲ ላይ የነበረን ጥገኝነት። ያው ጅቡቲ ስትራቴጂካሊ በአካባቢው ላይ ያላት ሚና እንዳለ ሆኖ ግን ጥናቱን እያለፍን ስናየው ራሱ ወደ ሴናሪዎቹ በቀጥታ ከመግባታችን በፊት የጅቡቲን ጉዳይ አየት አድርገን እንለፍ ነው እሳቸውም የሚሉት። የመግባቢያ ስምምነቱ እንግዲህ ተፈራረምን ብለን ይፋ ካደረገን በኋላ በጣም በጉዳዩ ላይ የደነገጠችው ወይ ደግሞ ጉዳዩ በጣም ካሳሰባቸው ሀገራት ነኝ የውጭ ስጋት ይሆናሉ ለስምምነቱ ብለው ከጠቀሷቸው ሀገራት አንዷ ጅቡቲ ነች። ጅቡቲን ደግሞ ቀጥታ ከኛ ጋር ያላትን ግንኙነት እኛ እሷ ላይ ያለንን ጥገኝነት ነው ማየት ያለብን እና ይሄ ስምምነቱ ራሱ የእኛና የሶማሊላንድ ስምምነት ባለመፈረሙ ኢትዮጵያ ራሷ የባህር በር አልባ በመሆኗ በጣም ተጠቀሙ ከሚባሉ ሀገራት ውስጥ አንዷ እነ ግብፅ ይህን ስራ ቢሰሩትም ጅቡቲ ነበረች እና ሶማሊላንድ እውቅና ለማግኘቷም ለእሷ እንደ በረከት የሚታይ ነበር። አጥኚ የሚያነሱትም ይህንን ነው። እንግዲህ ሁኔታ ጅቡቲ በቀይ ባህርና በኤደን ባህረ ሰላጤ ላይ ብቸኛ ስትራቴጂካዊ ኃይል ተደርጋ እንድትቀርብ ሲያደርጋት ቆይቷል። ለዛም ነው እንደምታውቁት የዓለም በሙሉ ሀያላን ተሰባስበው እዛ የጦር ቤዛቸውን ሲሰሩ የከረሙት ወይ ደግሞ እየሰሩ ያሉት አሁንም እዛ የከተሙት ባለፈው እንደነሳ ነው እነ ቻይናም ኢንቨስት የሚያደርጉት ማለት ነው። ስለዚህ አሁን ባለው ሁኔታ ግን ሶማሊላንድ ላይ ወይ ደግሞ ሶማሊላንድ ላይ ያለው የወደብ አማራጭ ምናልባት በአፍሪካ ቁጥር አንድ ተጠቃሽ ወደብ ሆኗል፣ ወደ መሆን ተሸጋግሯል ነው የሚባለው። በዚህ ሁኔታ እንግዲህ ጅቡቲ አሁን የያዘችው እድል ምን ያህል ይዛ ትቀጥላለች የሚለው ጉዳይ አነጋጋሪ ስለሆነ ነው እሳቸውም የሚያነሱት። እንግዲህ የሶማሊላንዱ ወደብ አፍሪካ ተመራጭ ወደቦች ወደ መሆን የተሸጋገረ ነው ሲባል ምርጫችንንም እዚህ አካባቢ በደንብ አስምሮ ማየት ምን ያህል ተገቢና ትክክል እንደነበረ ማየት ያስፈልጋል። ከዛ ውጭ እንግዲህ ጅቡቲ ስትራቴጂካዊ ተቀናቃኝ ኃይል የሌለባት ወይ ደግሞ ሳይኖርባት ነው እስካሁን የቆየችው። የኢትዮጵያ የወደብ ጥገኝነት አለ፣ ቅድም እንዳነሳሁት ከወታደራዊና ስትራቴጂካዊ ጠቀሜታ አንጻር እንዲሁም ከንግድ አንጻር ብዙ እንደ አሜሪካ እንደ ቻይና ቅድም ያሉ ፈረንሳይ ያሉ ኃይሎች ከፍተኛ ዋጋ እንዲኖራት ወይ ደግሞ ከፍተኛ ተጠቃሚ ጥገኛ እንዲሆኑ እዛ ደግሞ ዋጋ ያላት ሀገር እንድትሆን ረድቷታል። ጅቡቲም ይሄንን በደንብ ተጠቅማበታለች። ስለዚህ ኢትዮጵያን በጅቡቲ ላይ ያላት የወደብ ጥገኝነት ቅድም እንዳልኳችሁ ከ90% በላይ ጥገኛ ነን፣ 95% እንዲሆን ጥገኛ ነን በአጥኚው የሚያነሱት በባህር በራቸው ላይ በጅቡቲ ላይ ማለት ነው። ይህም ለጅቡቲ እንግዲህ በአመት ከ1 ቢሊዮን ዶላር ያላነሰ እና ከዛም በላይ የሆነ ገቢ ስለሚያስገኝላት ይሄ ለእሷ ትልቅ በረከት ነበረ። ስለዚህ ጅቡቲ በ2018 እንደምታስታውሱት ከዲፒ ወርልድ የዩናይትድ አረብ ኤምሬትስ ንብረት የሆነው ማለት ነው ከእሷ ጋር የነበራትን የመግባቢያ ስምምነት ሰነድ ወይ ደግሞ የኮኔክሽን አግሪመንት ይሉታል እነሱ፣ ይህ ስምምነት ግንኙነታቸው ተበላሽቶ ተቋርጦ ወደ በርበራ ሄደችበት ጊዜ ነው። እንደምታስታውሱት ያው ኮንሴሽናል አግሪመንት የሚባለው ምንድን ነው? አንድ ኩባንያ በአንድ ሌላ ሉዓላዊ ሀገር ላይ ሄዶ ወይ ደግሞ በዛ ሀገር ውስጥ ገብቶ የንግድ ስራ ማስተዳደር የሚችልበትን መብት የሚሰጥ ሰፋ ያለ ስምምነት ነው እንግዲህ በዛ ጊዜ ማለት ነው። ሁለቱ ሲጣሉ 2008 ማለት ትላንትና ነው። ከጅቡቲና ዩናይትድ አረብ ኤምሬትስ ከዲፒ ወርልድ ጋር ሲጣሉ ወሳኝ የሚባሉት በኋላ እንደምናየው አረቡ ሀገራት ናቸው፣ በቀጠናው ጉዳይም በወደቦቹ ጉዳይም ላይ እና በጣም እያደገ የነበረው የኢትዮጵያና የተባበሩት አረብ ኤምሬትስ በአፍሪካ ቀንድ ያላቸው ስትራቴጂካዊ ፍላጎት የተነሳ ብዙ ራሱን የቻለ ጉዳት እንደሚኖረው ብዙ የታሰበበት አይመስልም። ለማንኛውም ግን ዲፒ ወርልድ ፊቱን ያኔ ወደ ማን አዞረ ማለት ነው? ወደ በርበራ አዞሮ ወደዛ ገባ። መግባቱ ብቻ ሳይሆን ያኔ እንደምታስታውሱት ከአሁኑ ከሶማሊላንድ ጋር ካደረግነው ስምምነት ውጭ
ከዩናይትድ አረብ ኤምሬትስ ጋር የራሳችን ድርሻ ኖሮን እኛም በርበራ ላይ የተፈራረምንበትን መንገድ ማንሳት ይቻላል። ይሄ እንግዲህ ቀድሞ ፍንጭ ሰጭ የነበረ ቀድመን ወደ በርበራ ያየንበትና እዛ ማልማት የጀመርንበትን ጉዳይ እንዳለ ሆኖ ማለት ነው። በኋላ ግን የሁለታችን ሀገራት እኛና ዩናይትድ አረብ ኤምሬትስ በተለይ አሁን ያለን ግንኙነት እዚህ ላይ ስንጨምረው ራሱን የቻለ ሌላ ወይ ደግሞ የአፍሪካ ቀንድ አሰላለፍ ላይ ወይ ደግሞ ጥቅም ያላቸው ጥቅማቸው ሊቀርባቸው የሆኑ አካላት ላይ በሙሉ ያለውን ጉዳይ ወይ ደግሞ ውጥረቱን በጣም ከፍ እንዲል ወይ ደግሞ ውጥረት እንዲፈጠር አድርጓል ማለት ነው። ስለዚህ ጅቡቲ ባልጠበቀችው ሁኔታ ነበረ በዚህ በሰማችው የኢትዮጵያና የሶማሊላንድ የስምምነት ይሄ ኤምኦዩ ፍጹም ባልጠበቀችው መንገድ ስለነበረ የደነገጠችው እንግዲህ ከደነገጡትም አንዷ እሷ ነበረች። ፍጹም ስትሰማ ደንግጣለች። በኋላም በሁለቱ በሶማሊያና በጅቡቲ መካከል ማለት ነው፣ በሶማሊላንድና በጅቡቲ መካከል የነበረውን ግንኙነት የበለጠ እንዲከርር ያደረገበት ነው። ይሁንና ጅቡቲ በጉዳዩ ላይ ወዲያው ያው እንደምታውቁት ይፋዊ ምላሽ አልሰጠችም ወይ ደግሞ ከመስጠት ነው የተቆጠበችው። ይሄ ለምንድን ነው? ብዙ ጉዳዮችን ማንሳት እንችላለን፣ ግን በሶማሊያና በሶማሊላንድ መካከል የጀመረችውን የውይይት መድረግ እንግዲህ እሷ ነበረች ታካሄድ የነበረ ወይ ደግሞ የምታዘጋጀው እሷ ነበረች። ሀሳቧን ሳትቀይር ወይ ደግሞ ሀሳቧን በግልጽ ሳትገልጽ እንግዲህ ሳትገልጽም ውይይቱን በገለልተኛ ሆና በሶማሌና በሶማሊላንድ መካከል ገለልተኛ ተብላ ያደራጅ የነበረችው እሷ ስለነበረች እሱን ገለልተኛ ሆና እንደምትቀጥልበት ነበር ያሳወቀችው። እንግዲህ ጅቡቲ የወሰደችው ይህንን አቋም በሌላ መንገድ አጥኚው ያነሱታል። በሶስት ጉዳዮች የተፈጠረ አቋም ሊሆን ይችላሉ። አንደኛው እንግዲህ የመጀመሪያው ቅድም እንዳነሳ ነው ኢትዮጵያ ለጅቡቲ ምን ማለት ነች የሚለውን ስናይ ኢኮኖሚዋ ላይ ወሳኝ ከሆነችው እና የወደቧ ተጠቃሚ ከሆነችው ኢትዮጵያ ጋር ያላትን ግንኙነት ማበላሸት አትፈልግም። ስለዚህ እዛ አንጻር ሊሆን ይችላል ዝምታን የመረጠችው። ጅቡቲ ሶማሊላንድ እና ሌላኛው ደግሞ ሁለቱን ቅድም ያነሳ ነው ሶማሊላንድ እና ሁለቱን የምታወያየው ነፃ ሀገር ሆና ወይ ደግሞ ገለልተኛ ናት ተብላ የምታሰበው እሷ በመሆኗ ዝንባሌ እንዳታሳይ ወይ ደግሞ አልያዘችም እንዲባል ነው። ሶስተኛው ደግሞ የኢጋድ ጉዳይ ነው። እንደምታውቁት ያው የወቅቱ የኢጋድ መሪ ስለነበረች ይሄ ጥናት በሚገርም ሁኔታ ልክ የዛሬ ይመስላል አይደለ? ዛሬ እየሆነ እያየ ነው። ለምሳሌ እሳቸው በኋላ የሚያነሱ ሴናሪዮ አንድ አለ፣ እኛ ቀይረን አሸነፉ ያለው እንግዲህ ከስምንት ወር በፊት ይህን ጉዳይ ወይ ወደ ዘጠኝ ወር ነው ስምምነቱ ከተፈረመ ስምንተኛ ወር ላይ የሰሩት ጥናት ነው። ልክ ዛሬን ይመስላል አሰላለፉን፣ በዚሁ እየቃኘን መሄድ እንችላለን። ስለዚህ የኢጋድ ጉዳይ በወቅቱ እሷ የኢጋድ መሪ በመሆኗ ማለት ነው። ሶስተኛው ነጥብ ይህንም ኃላፊነት ማጣት የማትፈልግ ከመሆኑ አንጻር በጉዳዩ ላይ ይፋ አቋም ከመውሰድ ታቅባለች። አሁን ያለውስ ምንድን ነው እናየዋለን። እነዚህ ነጥቦች እንግዲህ የሚዘረዝሩት ዶክተር መሐመድ ፋራህ ማለት ነው። ይህ ሁኔታ ግምቱ ስናስገባ ጅቡቲ በስምምነቱ ዙሪያ የምትወስደውን አቋም መገመት ያስቸግራል ይላሉ። ሆኖም ጅቡቲ ስምምነቱን በፍጹም የማስደግፈውና ያላትን ዲፕሎማሲያዊ አቅም ሁሉ በመጠቀም በተቻለው መጠን ስምምነቱን ለማደናቀፍ የምትሰራ መሆኑ አጠራጣሪ አይደለም ብለው ነበር። እንግዲህ እንዳልኳቸው ከስምንት ወር በፊት ማለት ነው። ይሁንና አሁን ጅቡቲ ያላትን አቋም በይፋ የሚያሳዩ እርምጃዎችን አይተናል፣ ፍንጮችን መጥተዋል። የመደራደር አቅማችንም ከፍ ብሎ ከኛ ውሰዱ የሚል ጉዳይም አለ። ትክክል ነው አይደለም፣ የምንፈልገው ነው አይደለም ወይ የሚለው ጉዳይ እንዳለ ሆኖ ግን አቋሟን ከዛ በኋላ አሳይታለች። እንግዲህ ስምምነቱ በጅቡቲ ኢኮኖሚ ላይ የፈጠረው ስጋት፣ ከሶማሊያ በኩል የሚመጣው የዲፕሎማሲ ጫና ደግሞ ራሱን ችሏል። ሁለቱ ሀገሮች በተቃውሞ ወደፊት አጋርነት ፈጥረው ማለት ነው ጅቡቲ እና ሶማሊያ፣ የእሷም ጥቅም እዛ ስላለበት ዲፕሎማሲ ጫና ላይ ሊሄዱበት ይችላሉ የሚለው ተገማሽ ሴናሪዮ ብለው አጥኚው ያነሱታል። በዚህ ጥናት እንግዲህ ከቀረበው ትንተና በመነሳት ይህ ስምምነት ተከትሎ ሊከሰቱ የሚችሉ ሶስት ሴናሪዎች አሉ ብለው ነው አጥኚው የሚያስቀምጡት። የእያንዳንዱ ሴናሪዮ እንግዲህ እውን የመሆን እድል ወይ ደግሞ እውን መሆኑ የሚወሰነው በተዋንያኑ ማለት ነው ተዋንያኑና አንዱ ሌላኛውን በልጦ ለመገኘት እንዲሁም ደግሞ የፖሊሲ ዓላማዎቻቸው ለማስፈጸም በሚከተሉት አቅጣጫ ይወሰናል ነው የሚሉት። ኢትዮጵያ እንግዲህ የባህር በር ትፈልጋለች። ሶማሊላንድ ደግሞ ዓለም አቀፍ እውቅናን ማግኘትና እንዲሁም በጋራ ወደቡ ኢኮኖሚ ተጠቃሚነት የሁለቱን ሀገሮች ማረጋገጥ ትፈልጋለች። እነዚህ ሁለቱ ሀገሮች ቁልፍ ዓላማዎች እንዳያሳኩ ደግሞ የሁለቱ ሀገሮች ቅድም ግንባር ፈጥረው ይታገላሉ ወይ ደግሞ ደንቃራ ለመፍጠር የቻሉትን ሁሉ ያደርጋሉ ወይም ደግሞ ትፈልጋለች ጅቡቲ ራሷ ቀጥታ ከወሰድናት። ስለዚህ ሶማሊያ ወይ ደግሞ ሶማሊያ የተጋፈጠቻቸው ፈተናዎች አሉ የሚታወቁና የሶማሌላንድ እና የኢትዮጵያን እቅድ አክሽፋ ባለችበት አቋም አሁንም ዛሬም ስንሰማቸው እንደነበረው ፕሬዚዳንቱ ከጥናቱ ከስምንት ወር ተሰርቶ በፊት ተሰርቶ ዛሬ አንድ በአንድ እየሆነ
እያየል በወጣንበት ሁኔታ ትችላለች ወይ ይቻላታል ወይ ሶማሊያ ወይ ደግሞ የእነሱ ካምፕ ቅድም አሰላለፉ የጠቀስነው አለ በእኛ ውስጥ ደግሞ ያሉ አሰላለፎችን እንዲሁ በሴናሪዮ ውስጥ የምናየው ይሆናል እና ይቻላቸዋል ወይ ይህ ጥናት እንግዲህ ያሉትን ሴናሪዎች በመፈተሽ ሊያስከትሉ የሚችሉ ውጤቶችን ነው ለመተንተን የሚሞክረው ሴናሪዮ አንድ ብለው ያነሱትና አሁን አይተን የምናጠቃልለው ኢትዮጵያና ሶማሊላንድ በዲፕሎማሲያዊ ጥረት ስኬትን ያገኛሉ የሚል ነበር የአጥኚው ሴናሪዮ አንድ ማለት ነው ይሆናል አንድ ብለው ያነሱት እሳቸው ሁለቱ ዲፕሎማሲያዊ ድል ያገኛሉ ብለዋል በርዕሱ ላይም ጽፈነው እንዳያችሁት ይህ ከስምንት ወር በፊት የሆነ ነው ባለፈውም እንዳልኩት በእርግጠኝነት ኢትዮጵያ የባህር በር ባለቤት ሆናለች በአሁኑ ሰዓት ስለዚህ ስኬትን አግኝተዋል ብለን አሁን ላይ ማውራት ስህተት አይሆንም ለማንኛውም ሴናሪዮ አንድ ብለው ያስቀመጡትን በፍጥነት ለማየት እንሞክር በሴናሪዮ አንድ ኢትዮጵያና ሶማሊላንድ በዲፕሎማሲያዊ መንገድ ስምምነታቸው ተቀባይነት እንዲያገኝ በአፍሪካ ህብረትና በኢጋድም ጭምር ማለት ነው በሁለትዮሽ ይሄ በባይላተራል አግሪመንት እና እንዲሁም በዩኒላተራል ባለብዙ ወገን መድረኮች ስኬታማ ስራ ይሰራሉ። የዚህ ጥረት ዋና ዓላማ የኢትዮጵያን የባህር በር የማግኘት እድል ለመዝጋትና የሶማሊላንድን ዓለም አቀፍ እውቅና የማግኘት እድል ለማጨናገፍ በምታደርገው ጥረት በኢትዮጵያና በሶማሊያ መካከል የሚፈጠረው የዲፕሎማሲ ቀውስ መሻገር መቻል ነው ይላሉ። በዚህም ሶማሊያ በሶማሊላንድ ላይ ያላት ህጋዊ መብት እንዲታወቅላት ወይ ደግሞ እንዲታወቅላት ትፈልጋለች። ያንንም ያደርጋሉ በዚህ ሴናሪዮ ነው የሚሉት። ነገር ግን ይህ ዓላማ እንዳይሳካ የሚያደርጉ በርካታ ችግሮች አሉ ብለው አጥኚውም የሚያነሱት ጉዳይ አለ። ቅድም እንዳያችሁት እንግዲህ አሁን ያለው አሰላለፍ እንደ ግብጽ አካሄድ፣ የፕሬዝዳንቱ ቃል፣ የዓለም ሁኔታ ወዴት እየሄደ ነው የሚለውን ስናይ ነው ሁለቱ ሀገሮች እንዳሸነፉ መናገር ይቻላል የሚለው። ለማንኛውም ግን ይህ እንዳይሳካ የሚያደርጉ ጉዳዮች አሉ ብለው የሚያነሱት አንደኛው ሶማሊያ ደካማ መንግስት ያላት በመሆኑ እነሱ ይሄ የምናደርገው ስምምነት ወይ ደግሞ በዚህ መንገድ ኢትዮጵያና ሶማሊላንድ ያደርጉ ያሰቡትን ጉዳይ እንዳይሳካ የሚያደርጉ በርካታ ችግሮች አሉ፣ ወይ ደግሞ ሶማሊያ በእኛ ላይ የምትወስደውንም በሌላ መንገድ ብናየው እንዳይሳካ የሚያደርገው የበላይነት እንዳይወስዱ የሚያደርጋቸው ጉዳይ አንደኛ ሶማሊያ ደካማ መንግስት ያላት በመሆኑም በሶማሌ ላይ አለኝ የምትለውን ሉዓላዊነት ስልጣን ተግባራዊ ማድረግ አለመቻሏ አሁንም ባለው ሁኔታ ራሷን ባለመቻሏ መንግስቷ ደካማ ብቻ ሳይሆን መንግስት አልባ ምንላት እንችላለን አለኝ የምትለውን ሉዓላዊ ስልጣን ተግባራዊ ማድረግ አለመቻሏ ብትሆንም ማስጠበቅ ስላልቻለች ነው የሚሉት። ሁለተኛ የሚሉት እንግዲህ የሶማሊያና የሶማሊላንድ ህብረት መፍረሱን መነሻ ያደረገው የሶማሊላንድ የነፃነት ጥያቄ ጠንካራ ህጋዊ መሰረት ያለው መሆኑ የሶማሊላንድን ጥያቄ ቅቡልነት የሚያረጋግጥና ተመሳሳይ የህግ ጉዳይ መኖሩ ይላሉ። ባለፈው በክፍል አንድ ላይ እንዳየ ነው የፓርላማ የራሳቸው ፓርላማ እንኳን እውቅና የሌለው በኋላ በአፍሪካ ህብረት የመርማሪ ማጣጣሪ ቡድን ተልኮ ያሉበትን ጉድለቶች ያሳየና ቅቡልነት እንኳን ያልነበረው መሆኑን ባለፈው አይተናል። አሁን እሳቸውም ይህንን የሚያረጋግጥ ነው። ሶስተኛው ግን የፌዴራሉ መንግስት ከተመሰረተ እንግዲህ ከ2012 ጀምሮ የሶማሊያ ሉዓላዊነት በውጭ መንግስታትና ወታደሮች ላይ እጅግ ጥገኛ ሆኖ መቆየቱ አሁን በኢትዮጵያና ሶማሊላንድ ላይ የተፈረመውን የመግባቢያ ስምምነት አስገራሚ እንዳይሆን የሚያደርገው መሆኑ ይላሉ። እና ክሽፍ ብሎ ቢነሱ እነ ሶማሊያ በእነኚህ ምክንያቶች ማሳካት አይችሉም፣ በእነኚህ ጉዳዮች ውድቅ ይሆናል፣ ወይ ደግሞ ሁለቱ ሀገራት ይህንን ስናይ ስምምነቱን መፈራረማቸውና ሉዓላዊ ሀገር ለመሆን መፈለጓ ኢትዮጵያ የባህር በር የማግኘት ፍላጎቷ አስገራሚ ሊሆን አይችልም፣ ወይ ደግሞ አስገራሚ እንዳይሆን የሚያደርገው ነው ይላሉ። በተጨማሪም እንግዲህ ሶማሊያ ለአፍሪካ ህብረትና ለኢጋድ ተቃውሞ ብታቀርብም ኢትዮጵያና ኬንያ በእነዚህ ድርጅቶች ላይ ያላቸው ተጽዕኖ ነው የሚሉት አጥኚው። እንግዲህ ቢያቀርቡም እዛ ቅሬታ ኢትዮጵያና ኬንያ ባላቸው የበላይነትና ተጽዕኖ ወይ ደግሞ የነሱ አቅም አዳክሞታል በተቃራኒው ያለውን ወገን ነው የሚሉት። ስለዚህ ሶማሊያ ተጽዕኖ ፈጣሪነቷ ተዳክሟል በዚሁ፣ ስለዚህ ምንም ማድረግ አትችልም። በዚህ የተነሳ እንግዲህ አፍሪካ ህብረት ስምምነቱን በተመለከተ ተቃውሞ ያወጣል ተብሎ በፍጹም አይጠበቅም ነው የሚሉት። ከስምንት ወር በፊት ይሄን ያሉት እስከ ዛሬ የምናየውም ጉዳይ እሱ ነው የሆነው። ትላንት ባየነውም ጉዳይ የራሱ የአፍሪካ ህብረትም እይታ ቢሆን የራሳቸው የፓርላማ ህግንም ጭምር ያላሟላ ከመሆኑ አንጻር ይህንን ይበልጥ ሊያጠናክርልን ይችላል ማለት ነው። ስለዚህ ይህ ትንታኔ ትክክል ከሆነ ለኢትዮጵያና ለሶማሊላንድ ማለት ነው ወይ ደግሞ በኢትዮጵያና በሶማሊላንድ መካከል የተፈረመው የመግባቢያ ስምምነት ያን ያህል እንቅፋት አይገጥመውም ነው የሚሉት አጥኚው። በዚህ ሶማሊላንድ ዓለም አቀፍ እውቅና የምታገኝበት ነገር ይከፈታል፣ ሌሎቹም በዚሁ መንገድ ለመሄድ የተነሳሽነት ወይ ደግሞ ተነሳሽነትን ያገኛሉ ብለው ነው የሚሉት።
ነገር ግን ደግሞ ስቴክሆልደርስ አሉ በእነኚህ ጉዳይ ላይ በጣም ወሳኝ የሚባሉ እነኚህም ከላይ ካየናቸው አሁን ከምናነበው ቀጠናው ላይ ጉዳይ ጋር ሊያያዙ ይችላል። ለምሳሌ የአረብ ሀገራት ብዙ በፊት በእኛ ባህር ማጣትም ጉዳይ በውሃችን ጉዳይ ላይ በነግብፅ ላይ ኢንተረስ ከመኖሩ አንጻር ከዛ ደግሞ አሁን የዓለም ዝም ብሎ ትኩረቱ ወይ ደግሞ ይለይላቸው ብሎ የተሰጠው ተብሎ የሚታሰበው ለአረቡ ሀገራት እና ቀጠናው ላይ ላሉ ጎረቤቶች ነው እና ከዚህ አንጻር ስናየው ለምሳሌ እንደ ሳውዲ ያሉ ሀገራት ሚናቸው ቀላል አይደለም። ስለዚህ ለምሳሌ የሳውዲን ብናይ ይላሉ እሳቸው በቀጠናው ላይ ቁልፍ ተዋናይ የሆነችው ሳውዲ አረቢያ የምትወስደው አቋም ገና አልታወቀም ይላሉ። እንግዲህ ዶክተር መሐመድ ከስምንት ወር በፊት የሰሩት ብያቸዋለሁ። ገና አልታወቀም የሚለው ዶክተር መሐመድ የምትወስደው አቋም ግን ወሳኝ መሆኑን ያነሳሉ። ግን ሳውዲም እንደ ሌሎቹ ሀገራት ለሶማሊያ የግዛት አንድነት መጠበቅ ድጋፍ ያላት ቢሆንም እስካሁን ስምምነቱን በተመለከተ ተቃውሞ አላሰማችም። ይሄ ሁሉም ጋር የምናየው እንዳልኳችሁ ቅድም ያለማሰላለፍ አሁን ሳውዲ እሷ ስለፈለገች ብቻ ያለ ለምሳሌ ከተቀናቃኞቿ ጋር ጭምር ተቀናቃኞቿ ጭምር በቀጠናው እየወሰዱት ያለው የበላይነት ተቀናቃኞቿ ግን ራሳቸው እዛ አረብ ውስጥ ያሉ ሆነው ግን ለዚህ ሌጊትሜሲ እየሰጡ ያሉ ሀገራት ሌጊትሜሲ በመንፈግ ነው ወይንስ ተወዳዳሪ ሆነው በመቅረብ ነው የሚለውን በራሳችን ልናየው እንችላለን። ለማንኛውም የአጥኚውን ነጥቦች ፈጠን እያልን ብናያቸው በመሆኑም ሳውዲና የተባበሩት አረብ ኤምሬቶች ስምምነቱን ካልተቃወሙት ስምምነቱ ስኬታማ በሆነ ሁኔታ ተፈጻሚ ሊሆን ይችላል ሲል ሀሳቡን አስፍሯል። አጥኚው ማለት ነው እንግዲህ ይሄን ነው አሁንም እያየን ያለ ነው። ለምሳሌ ሶማሊያ ሉዓላዊነት እናከብራለን ምናምን ከሚል ውጭ በግልጽ ሲቃወሙ ስላላየን ቅድም እንዳልነው እኛና ዩኤኢ አሁን ያለን ግንኙነት ከሁሉም ሀገራት ጋር ያኔ አሁን ካለንበት አንጻር እነኚህ ሀገራት ደግሞ የሚቃወሙ ሶማሊያን ጨምሮ ሌሎች የአረቦች መከታ መቆሚያ የነበሩ ሀገራት ቀጠናው ላይ የኢትዮጵያን ያህል ጠንካራ ናቸው? የኢትዮጵያን ያህል ግንኙነታቸውን አሻሽሏል ወይስ የማይታመንባቸውና ወደኋላ ያፈገፈጉ ሆኗል የሚለውን እዚህ ላይ ስንጨማምረው እንግዲህ እሳቸው በቀጠናው ደረጃ ያለውን አሰላለፍ ነው እንግዲህ ከዚህ በኋላ የሚያነሱት። በቀጠናው ደረጃ ያለው አሰላለፍ ምን ይሆናል የሚሉት እሳቸው ኢትዮጵያ፣ ሶማሌላንድ እና የተባበሩት አረብ ኤምሬትስ በአንድ በኩል አሁን እንዳየነው ማለት ነው ወሳኝነት አላቸው የአረብ ሀገራት። ከዛ በኋላ አሁን በአንድ በኩል ያለው አሰላለፍ እኛና ሶማሌላንድ አለን። ትላንት በመጀመሪያው ጥናት ከትላንት ወዲያ እንዳየነው ደግሞ ዩናይትድ አረብ ኤምሬትስ በግልጽ ከነኚህ ሁለቱ ሀገራትን የተሻለ እንደምትመርጥ አካባቢ ላይ ከዛኛ ወገን መቆራቆስም እንዳለና ይሄ አንዱ አሰላለፍ እንደሚሆን፣ ከዛ በኋላ በተቃራኒው ደግሞ ሶማሊያ፣ ኤርትራ፣ ጅቡቲ እና ግብፅ የሚሰለፉበት ይሆናል ብለው ነበር ዶክተር መሐመድ እንግዲህ ከስምንት ወር በፊት ማለት ነው። አሁን የሆነውን በግልጽ ይሄ ነው አሸነፈ መጣን የሚያስብለውም እንግዲህ አስቡ በሁለቱ ጋር የተሰለፈውን ኃይል ብቻ በማነጻጸር ቀጠናው ላይ ደግሞ ያላቸውን ሚና አቅም በዓለም ላይም ያለውን ተሰሚነት ከማየት አንጻር እንዲህን አይቶ መወሰን ይቻላል። እንግዲህ በመጨረሻም ይህ ለሶማሊላንድ ትልቅ እይታን የሚሰጣት በአፍሪካና በአረቡ ዓለም ድምፅ የማሰማት ድልን የሚሰጣት ይሆናል። ደግሞ ይሄ ዓለም ላይ ያለው ኢምፓክት ቀላል አይደለም ነው የሚሉት። ስለዚህ ዲፕሎማሲያዊ ቁመናዋን ከፍ አድርጎ በኢጋድ የታዛቢነት መቀመጫ ሊያስገኝላት ከአፍሪካ ህብረት የአፍሪካ ቀንድን በተመለከተ በሚደረጉ ውይይቶች ተሳታፊ ሊያደርጋት የሚችልበትን ሁኔታ ይፈጥራል ነው የሚሉት በሴናሪዮ አንድ ማጠቃለያቸው ላይ። ሴናሪዮ ሁለት የሚሉት ደግሞ ሶማሊያና አጋሮቿ ዲፕሎማሲያዊ ጦርነቱን አሸናፊ ሲሆኑ ነው የሚሉት። እናንተ ቅድም ያነሳቸውን አሰላለፎች እያያችሁ እየገመታችሁ መቆየት ትችላላችሁ። ሁለተኛውን ሴናሪዮም ግን በጥልቀት እናየዋለን ውስጡ የሚያነሱት ሌላ ተያያዥ ጉዳይም ስላለ ማለት ነው። ስለዚህ ይህንን አሁን ዓለም ላይ ያለውን አሰላለፍ ንግብፅ የሰሩ ያለውን ፋውል ስናይ ፕላስ ከዓለም አቀፍ ማህበረሰብ ጋር የሚያጋጫቸውን ጉዳዮች ስናይ እና አሁን ያነሳነው የዶክተር መሐመድን ጥናት ስናየው በእርግጠኝነት ሁለቱ ሶማሊላንድ እና ኢትዮጵያ በያዙት መንገድ በስምምነታቸው ላይ አሸናፊ ሆነው ወጥተዋል ብለን በእርግጠኝነት መናገር የሚያስችል ነው ብለን ስለምናምን ነው። ለማንኛውም ስልኬም የተቋረጠ መሰለኝ፣ ሰዓትም ብዙ ወሰድኩኝ። ይህንም ጥናት ደጋግመን እናየዋለን። ያነሳነውን ጉዳይ ቅድምንም ደጋግመን ተመላልሰን የምናየው ይሆናል። ለአብሮነታችሁ አሁንም በድጋሚ እጅግ በጣም አድርጌ አመሰግናለሁ። የሰላም ጋዜጠኝነት መርሃችን ነው ደጋግመን የምንለው። አሁን በጀመርነው መንገድ በንቃት በመሞገት ነው የቀጠናው ጉዳይ የቀጠናው ችግር ወይ ደግሞ እሱ የሚፈታው ብቻ ሳይሆን እንደ ሀገር መኖር የምንችለው ሀገር ውስጥ የሚረብሸን ችግር በሙሉ ከዚህ ጋር የማይያያዝና የተነጠለ አይደለም። ከቀጠናዊ ጉዳይ ላይ ጠንካራ መከላከያ ከመገንባት ጋር ሰላምን ከመስበክና ሁሉም በእውቀት ያገባኛል ብሎ ጉዳዩን ከመመርመር ከመፈተሽ መሬት ላይ ቆሞ ከማየት የጠላት ተባባሪ ካለመሆን ጋር ሁሉ የሚያያዝ ነው። እኛ በቻልነው መጠን እሱን ለማድረግ ነው እየሞከርን ያለ ነው። አብሮነታችሁ በድጋሚ እጅግ አድርጌ ያመሰገንኩ ብያላችሁበት ቸር ቆዩን። ፍርሚያ ገስት ላይ አላዋጣንም ሆ ብሎ ገድሎ መሞት ላይ ዳዳው ከእንግዲህ ብረት ገብሶን አልጋው አዲሱ ትውልድ ሀሳብ ነው ሜዳው።